ጋሽን ደግፌ ክፍል ውስጥ አስገባውት። ከዛን ግን አንድ ነገር ተረድቻለሁ። ምንድነው እሱ? ጋሼ ድሮ ሚስቱን እንዳረሳት አንቺ መስዬው ደጋግሞ ስምሽን እየጠራ ነበር። እስኪ ጫታ ቀይሪ። እሽቅንጥር ክፍል እንደገባች ከውጪ ቆልፌ ባስ ነው የመጣሁት። ስለዚህ ከዚህ በኋላ ያለው ጫታ የናንተ ነው ማለት ነው። እንዴ ይሄንንም ሄደንም ማየት አለበት። ና ና ቶሎ። እንዴ የዚህ ጫታ መጨረሻማ እኔ ማየት አለብኝ። ታስብ ይጎድ አይደለም ሰውዬሽ ልብ ያለው አሁንም ሴትዮዋ ጋር ነው። ማን ነው ሰውዬ ምትይው? አንቺ ቆይ ለነገግርሽ ለከት የለሽም እንዴ? ገና ሲያየኝ እኮ ነው። ውይ ናርድዬ መጣሽልኝ እኔ ቆንጆ እንዴት ናፍቀሽኝ ነበር ምናምን ያለው። ማ እኮ በረከት ነው ያለው? የጠላኝ ሙት። ቆይ አንቺ ራስሽ ሙድ ያሽብኝ ነው እንዴ? አረ የጠላኝ አባቴ ስም ነው። እንኳንም ይሄን ሴራ ጠነሰሰን እንጂ የበረከት ስራ መች ይጋለጥ ነበር። አሁን ማን ይሙት እንደው አንቺን የሚሰለሽ ሚስት ያለችው ያቺን ጠላፊት መጥራት ነበረበት። ምን ያርግ በእጅ ያዝ ተሆነበት ነው። ደሞ ከሱም ስኩ ለመቆጣት ይዳደዋል። አንቺን ምሰው እኔ መክሰስ ትፈልጋለሽ? አንቺና ሰራተኛሽ መሰላችሁኝ እዚህ ነገር ውስጥ እከተታችሁኝ። እኔ ስጀምር ማጣላት የፈለኩት ጣውንቴና ባሏ ነው። አንተን እዛውስ ማን ጨመረክ? ቆይ ግን ያልገባኝ ነገር እዛ ምን ልታረግ ነው የሄድከው? እንግዲህ መጨረሻ ላይ ተዝም ይለኝ በረንዳ ላይ ያለው ሶስና መታ ቡና ሰጠኝ ብቻ ነው። ስለዚህ እሽቅንጥ ልክ ነበረች ማለት ነው? ማለት እሽቅንጥ ቆይ ምን ብላሽ ነው? ያቺ እርኩስ ቀድማ ሴራችን ሳታቃጥቀር። ወይኔ ሶስና እቺ ልጅ ግን ለምንም አታወኝ? አንቺ ራስሽ ለምንድን ነው እነሱን ትተሽ ቆይ ራስሽን ኑሮ ማትኖሪው? እኔ ስጀምር አልደረስኩባትም። ራሷ ናት የደረሰችብኝ። ደግሞ አንዱ አንተ ነህ። የዛን ቀን ከሻወር ቤት ውስጥ አፍጥጥ ብላ ባታያት ኖሮ የሚሆኑን ነገር ባላሰብኩ ነበር። እሺ ሰማኛለህ? እንደውም ከዚህ በኋላ እዚህ ቤት ውስጥ አዲስ ህግ ይወጣል። ኧረ ከምንገለገልበት ይልቅ የምናወጣው ህግ በዛ። ከዚህ በኋላ ማንም ሰው ስሜት ቀስቃሽ የሆኑ ልብሶችን ለብሶ ወደ ሳሎን መምጣት አይችልም። እሺ ሸክሙኝ ተባላብኝ አገር ቆንጆ ነሽ ያለ ሰው ሁሉ ያማሻል። መጠጠርስ ቆንጆ ነሽ ያለ ሰው ሁሉ ያማሻል። አባይን ያላየ ምንጭ አመሰግናል። አታፍሪም እኮ አንቺም ቆንጆ ነኝ ብለሽ ታወሪ ይሆናል። ባንቺ አይፈረድም ጥፋቱ የኔ ነው። ዳሩ ምን ያደርጋል ፉንጋም ፉንጋም ቢለው በጉማሬ ማይን ከርከሮም ቆንጆ ነው። አረ ደዛ ክሩ ያስቀረሽ። ቆይ አንቺ ምንድነው ከኔ ጋር ያለሽ ችግር? ይቅርታ አልደረስኩብሽም። እዛው በቀጠናሽ ደግሞ ጋሽን ያረግሽውን ማላቅና አይመስልሽ። አንቺ ነሽ ሆን ብለሽ ቡና ውስጥ መድኃኒት ያደረግሽው። ከዛ ደግሞ ንናርዶስ ክፍል ደግፈሽ አስገባሽው አይደለም? እኔስ እሱን ደግፌው ገባው ልባል። አንቺን ደግፎ ያስገባሽ ማን ነው? መቼም ባስማት እዛ ክፍል ውስጥ አልተገኘሽም አይደል? ቢሳካላችሁማ እትዬንና ባሏን ልታፋቱ ነበር አሰባችሁ።
ቆይ አንቺ ማን ነው እንደዚህ አለው ያለሽ? እንኳን እኔ እዚህ ቤት ያረጀሁት ይቀርና አንቺ ስላንተና መጣሽ አለው አለው ይያልሽ አይደል እንዴ? ለነገሩ ምን ታረቂ ቅናት ነው። የኔ ማዳም እንዳንቺ ስለማትንገባከብሽ ቀናሻ ቅናት ነው እንደዚህ የሚያጨረጨርሽ። ለነገሩ አለማወቅ ድድብና እንጂ ኃጢያት አይደለም። ጭራሽ ድድብ ይያልሽ ነው? ያውም ኮከብ ድድብ ነሽ አይገርምሽም? እንቁላልን እኮ በደንብ የምትንከባከቢው ጠብሰሽ እስክትበይው ነው። ባንቺ ቤት አውርተሽ ቁጥሻል። ለማንኛውም ሁለታችን በሰው ቤት ከምንከራከር ወደ ስራችን ብንሄድ አይሻልም? ጭራሽ ልታዥኝ ፈለግሽ? አይገርምሽም ምን ያዝሻለሁ? እሺ እንደውም ዛሬ ጸጉር ቤት ስለሚል ይሄን ቤት ምታጸጁ አንቺ ነሽ። ኧረ እባክሽ እዛ ድረስ ከምትሄጂ ለምንኛ ጸጉር ቤቱን እዚያ እናመጣልሽ? ያው እዛ ድረስ ለፍተሽ ከሚደክምሽ ብዬ እኮ ነው። ኧረ እባካችሁ እዚህ ቤት የምትመጡ ሰዎች ትንሽ እፍረት እንኳን ይኑራችሁ። ይሄ አጉል ውፍረትና ድፍረት መጨረሻው አያምርብ ሲባል አልሰማሽም? አሁን ደግሞ ትዬን እየተናገርሻት ነው? ያው አንቺን እስቀብታሽል እና እንዳንቺ አባራ ለምሳል። ኧረ እባክሽ ነገር ወዲህ ነው። ለነገሩ ከጅብጅማት የተሰራ ክራር ቅኝቱን ንብላ ቢሆን ምን ይደንቃል። በደዛው ደስራሽ እቺ ጃ ለባብሷን ብታስተካክል ምን አረጋች? ለምን ራሷን ተጠበቀሽ እንዴ? ቆይ እንደዚህ ገላዋን የሚያሳይ ልብስ ለብሳ ነው ራሷን መጣበቀው? ጀመረ አንተ እሷን ገላ ምን አሳየክ? ከፈለገ ሌላ ሰው አይ ታቀለሽ ነው እንዴ? ላይኔ ሙሉ ስለሆንሽ ካንቺ ውጪ ሴት መታልች ነው። የትም ቦታ በማንኛውም ሰዓት አንቺ ብቻ ልጅ መስታይ። አሁን እኔ ገላይን የሚያሳይ ልብስ ለብሼ እዚህ ጋር ብቆም እኔን አታየኝም? ራቆትሽ ለማትቆም ሲጀመር ናርዲያኔ ላይ እንደምለጽ ተጋርጣ ምን አይሻል? እኔ ግን አይኔ ውስጥ የለውም አይደል? ምን አይኔ ውስጥ ምትኖሪ እንበይነሽ እንዴ? እውነት ነው ጋሼ፣ የሚወዱት ሰው ልብ ውስጥ እንጂ አይን ውስጥ ምን ይሰራል? እንደው ትዬ ላይን ያልጣመ ለልብ በሽታ ነው የሚባለውን አባባል ታምኝበታለሽ እንዴ? በሚገባ እንጂ ሲያዩት ያላማረ አይደለስ ተረቱስ? ሰይ እናቴ አፌ ቁርጥ ይበልልሽ የጌድዬ የአይን አበባ። እውነቴን ነው ጋሼ፣ እኔ እያሽቃበጥ ኮዲን ከምሞላ ህሊኔን አጥገቤ ብሞት ይሻለኛል። ነስቴ እኔ ቆንጆ ለዚህ ንግግርሽ ላብስሽ። እንደው ትዬ አደራሽን፣ እኔ ሰርቼ እንጂ አውርቼ መብላት ስለማልፈልግ እንዳታገብሽ። ሰላም ለዚህ ቤት። ሰብሌ ሰብሌ፣ ቆይ ማናት እንዴ? ሰብሌ ምን አይነት ሰርፕራይዝ ነው? እባክሽ ነጊ ግቢ። ሰብልዬ ሲባሉ ማለቴ ሲበሉ አድርሰን ሲጣሉ መልሰን አይደለም የሚባለው? ነይ ግቢ እናቴ። ነይ ሰብልዬ፣ ነይ ወደዚህ። እሽቅንጥ ሂጂ፣ የሚበላበት ሳህን አምጪላት ቶሎ በይ። ነይ ሰብልዬ፣ እዚህ ቆንጆ ምሳ ነው ያዘጋጀሁት። ግድ የለም ነይ ሰብልዬ፣ እኛ ጋር ሁኚ። አዲሷ ሰራተኛ እንዴት ያለሽ ባለሙያ መሰለች። ሰብልዬ ነይ፣ እኔ ራሴን በእጅ ቆንጆ አድርጌ ሰራሁት፣ ትወጃለሽ። ቆቆቆቆ ግን ሁላችሁም ሰላም ናችሁ? ማለቴ ምንድን ነው ግራ ተጋብታችሁ ግራ የምታጋቡኝ? ዝማታችሁ ማለት ዝማችሁ አንዴ ውስጥ እናውራ። ይቅርታ ሰብሌ፣ ሚስቴ ቁጡ ነገር ናት ማለት አዲሷ ሚስቴ። ሰላም ነው ነይ ሰብሌ። የናርዶስ ጓደኛ ናት፣ ለእኔም እንደ ቤተሰብ ናት። በቃ እህቴ በያት። ረጅም ጊዜ ጠፍታ ነበረ፣ ስደውላት ደግሞ ስልክ አታነሳም ነበር። አሀ ከኔ የተደበቀ ስትደውላት ነበር ማለት ነው። እንደ ቤተሰብ ናት አልኩሽ እኮ። ልክ እንደ እናቷ ማለት ነው። ይህን ነገር ብዙ ጊዜ እኮ ነግሬሻለሁ። እኔ ከእሷ እንጂ ችግሬ በእሷ ዙሪያ ካሉ ሰዎች ጋር አይደለም። ይልቁንስ ዛሬ ትልቅ እንግዳ ነው ያለብን። ለሽቅንጥ ንገሪያት፣ እኛ ጋር ነው መስተናገድ ያለባት። ለምን እሷ እኛ ጋር የምትስተናገደው? ስንት ጊዜ ነው የምነግርሽ? እንግዳዋ የእኛም ጭምር ናት። በቃ እኛ ጋር ነው የምትስተናገደው። አራት ነጥብ ዘግቼዋለሁ። አይገርምም። እንዲሁም እኔን ጉዳይ በሁለት ነጥብ ከፍቼ በደንብ እናወራበታለን። እሺ፣ ሲጀምር ገና ስመጣ እኮ ሰብሊ ብለን የጠራት እንዴ? አሁን ደግሞ በለና በሊል እንጣላ ነው? ውፍ
ምን ልበልሽ? ባጭሩ ህይወት ድብልቅልቅ ብላብኛለች። አንቺ ምን አደረግሽ? ሲጀመር በረከት ያቺን ሴት ይዞብሽ ማይመጣ ኖሮ አንቺ እሱን ለማናደርግ ይሁን ይዘሽ ትመጪ ነበር? አንድም ጭንቀት የሆነብኝ እሱ ነው። ይሄው በረከትን ለማናደር ለአንድ ቀን ቢይዞ በመጣ እሱም እንደዛሽ ፈጣጣ ገብቷል ጣም ብሏል። እስቲ ባክሽ መምጣትሽ ካልቀረሱ ነው ሙሰጅል። እስካሁን ድረስ ማምነሽ ፍቅረኛሽን ስለተውሽልኝ በጣም ነው ማመሰግነው። ናርዲዬ አንቺን እኮ ከልብ ያቅሻለሁ። በጣም የዋሰው ነሽ፣ የፍቅር ሰው። ለዛ ረል ፍቅረኛን ሲያሸፈትሽው። ምን? እኔ ከጌዲ ጋር ታውቃለሁ አልኩሽ እኮ። አታስቢ፣ አሁን ላይ እኔና ጌዲዮ መሀል ምንም ነገር የለም። በእርግጥ ከድሮ ብዙ ፍቅር አልነበረኝም። ምን እያልሽ ነው ሰብለ? እንግዲህ እንደ ቀልድ የጀመርነው ነገር አሁን የምር ሆኖ እንግዲህ ጌዲዮን ከአንቺ ፍቅር ይዞታል። ይሄ እንዴት ሊሆን ይችላል? ምን ታረጊዋለሽ? ህይወት እንዲህ ናት። እኛ ባሰብነው መንገድ ሳይሆን ያው እሷ ጉልበት ስላላት በእሷ መንገድ ነው የምንመራው። ምን ማድረግ ይቻላል ብለሽ ነው? አሁንም እየቀለድሽብኝ ነው አይደል? ናርዲ፣ የኔና የጌዲዮን ነገር አብቅቷል። ከበፊትም ፍቅራችን የምር አልነበረም። ሲጀመርም ግንኙነታችን ሁሉ ስህተት ነበረ። ግን እኮ እሱ እንጂ እኔ ለእሱ ምንም አይነት ስሜት የለኝም። አውቃለሁ ናርዲዬ፣ ገና ከባልሽ እንኳን አልተፋታሽም። ስሜትሽ እኮ ይገባኛል። በዚህ ሰዓት ለበረከት ያለኝ ስሜት ይሄ ነው የምልሽ ነገር አይደለም። የሆነ ጉራማይሌ አይነት ስሜት ነው፣ ድብልቅልቅ ያለ። ግን እሱም ማልፈታበት ትልቅ ምክንያት እንዳለኝ አንቺን በደንብ አድርገሽ ታውቂያለሽ ሰብሊ። ግን እኮ ናርዲ፣ ለእናትሽም ብለሽ ደግሞ የማይሆን ህይወት ውስጥ መግባት የለብሽም። ቆይ እስከ መቼ ነው እንደዚህ አይነት የህፃን ጨዋታ ስምትጫወቱት? አላውቅም ሰብለ፣ ለዚህ እኮ ነው ህይወቴ መልካቶብኛል ያልኩሽ። ናርዲ፣ መቀወስም ግን የለብሽም። እኔ ከበረከት ጋር እንደዚህ ሆንሽም ቀጥ ያለልሽም። አንድ ቤትም ውስጥ ደግሞ እንደዚህ ቶሚ ዲጀሪ መሆናችሁ መቀጠል አትችሉም። ክፍለ ሀገር ተደውሎ እማዬ እንዳመማት ነግረውኝ ነበረ። በእርግጥ በረከት የተወሰነ ብር ልኮላታል። የእውነት በጣም ነው የምትገርሙት የምታዝናኑት። አንቺን ይጠላሻል፣ እናትሽን ደግሞ ይወዳችኋል አይደል? እሱም ለእሷ ብሎ ነው እንጂ በግድም ቢሆን ይፈታኝ ነበረ። አልዋሽሽም፣ እኔም እሷ በመሀላችን ባትኖር ኖሮ ይሄ የህፃን ልጅ ጨዋታ ስልችት ስላለኝ ፈትቼው እኔም እሱ በቃ የራሳችንን ህይወት እንቀጥል ነበር። ሰብሊ ማለቴ ሰብለ፣ ያጎትን ልጅ ያክል ነገር ሞቶብሽ ልትነግሪ ይገባ ነበረ። ማለቴ በዛ ሰዓት ስልክሽን እየሞከርኩ ነበረ፣ ስልክሽም አይነሳም ነበር በሰዓቱ። ይልቅ እሱን ተወው። በነገራችን ላይ በጣም ቆንጆ ሚስት አግብተሃል። አንቺ ሳልተሻ ፍቅረኛ አለኝ። ምን? ሰብለ ፍቅረኛ አለሽ እንዴ? እሷ ፍቅረኛ ለያዘችው አንተ ለምን ገረመ? እኔ ምልህ የናርዶስ ቅምጥ ግን ልክ እናንተ ሚስት አያምር አይደል? ያው ዛሬ ከኛ ጋር መሳብት ወይ ደስ ይለናል። ከፈለግሽ ደግሞ እኛ ጋር አድረሽ መሄድ ትችያለሽ አይደል እንዴ ማሬ? አዎ፣ ግን ያው ለጊዜው የእንግዳ ክፍሉ ተይዟል። ቢሆንም ግን ችግር የለውም። ደግሞ እኮ አንቺ ምን ለዚህ ቤት እንግዳ አይደለሽም። ናርዲም እንግዲህ ጌዲ ሌላ ቦታ ተኝቶ ከኔ ጋር ታድሪያለሽ እያለች ነበር። አረ ችግር የለውም፣ ካስፈለገ እኔ ሌላ ቦታ ተኛና። የኔ ቆንጆ ብስማ፣ በጣም ሰው ወዳድ ነሽ። እኔ ምን በረከት፣ ይቅርታ ግን ሜላትን ከናርዶስ በፊት ታውቃት ነበር እንዴ? አዎ። አረ በፍጹም። ቆይ እንዴት እንዲህ አልሽ እንዴ? ለትዳሪ ሟሽ እንደሆንኩ አንቺም ታውቂያለሽ አይደል እንዴ? እሱም በደንብ አውቃለሁ። ሁሉን ነገር የጀመረችው ጓደኛሽ ናት። እኔን አስቀምጣ ከማንም ጋር ስትባልግ ነበረ። ኮሌጅ አብራችሁ አይደል የተማራችሁት? አዎ። ምን ነው? ስለዚህ አንቺም ስለ ፍቅረኛዋ ታውቂያለሽ ማለት ነው? ስለ ዴፍ? አዎ አውቀዋለሁ። ግን ለምን ጠየከኝ? ከእሱ ጋር ስትማግጥብኝ የሚያሳይ አንድ ፎቶ ተገኝቶ ነበር። እንዴ ታዲያ የቆየ ታሪክ አይደለ እንዴ? ናርዲን ብትሆን ከዴቭ ከሚባል ጭራ ጋር ምንም አይነት ትውስታ ሊኖረኝ አይገባም ብላ ፎቶዎቹን ሁሉ እንዳቃጠለቻቸው ነው የማውቀው። የተገኘው ፎቶ ግን በቅርብ ጊዜ የተነሱት ፎቶ ነው። ስለዚህ እኔንም ካገባች በኋላ ከእሱ ጋር ስትማግጥብኝ ነበር ማለት ነው? ምን ማለት ነው? ቆይ ምን እያልከኝ ነው? እንዴት እሱ አይነት ነገር አልነገረችኝም? እውነትም ጓደኛዬን አላውቃትም ነበር ማለት ነው? አይምሮሽ ብቻ መስሎኝ ነበር። ለካ አይንሽንም አትጠቀሚበትም። ለእንግዳዋ ከሆነ የምታበሲው እኔ ነኝ የታዘዝኩት። ሲጀምር እንግዳዋ እኛ ጋር ነው የምታርፈው። እስኪ መጀመሪያ እናንተ ረፉ። ሴትዮ፣ እኔ ለነገር አልመጣሁም። በመጀመሪያ ቅንድብሽን አውርደሽ አናግሪ።
ሲቀጥል እኔ ሰብለን አቃታለሁ የምትወደውን ምግብና መጠጥም ጀመር ማገስ ከፈለክሽ እኔ መሰራውን ማቀራረብ ትችያለሽ ማ እንሽ ቅንጥነኝ አንቺ ሰራሽውን ማቀርበው እኮ እኔ ሞያ ጠፍቶኝ ነው አንቺ ሰራሽውን ማቀርበው እሱማ እንዴት ሞያ አይኖርሽ የሜላ ሰራተኛው ነሽ አለቀይ መተረብሽ ነው አንቺ ሞያ ፍሪ መሆኗን ታውቂያለሽ ማለት ነው ጎሽትዬ እንኳን መጣሽ እየሰደበችሽ ነበር እንኳን መጣሽ አባባልሽ ተነስተሽ ምታስቀምጫስ ነው መስመስዩ ወይ ለካ አንቺም ቁመሽ ቀርተሻል ለባርጉልኝ እቺ ልጅ በኋላ በጂ ሰበብ እንዳትሆኚ እኔ ቀድሜ በግሬ ሰበብ እንዳላደርግሽ ቆይ አንቺ ከመቼ ነው ስነ ስርዓት የሚኖርሽ ለነገሩ ውሎሽ ከማጋውንና እኔን እንደፈለክሽ መናገር ትችያለሽ አሰሬን ግን እንድትናገሪ አይፈቀድልሽ እና አንቺ እኔን አለቃቄ በየቀባሻት ነው በቃቹ ለማንኛውም እኔ ለሽ ቀንጥ ለእንግዳው ምግብ እንድታዘጋጅ የነገርኳት እኔ ማሰሬ ለጓደኛው ምግብ እንዳብስልላት ነግራኛለች ነገ ተመልሰን አንድ ልንሆን ዛሬ ባንን ለያየሻል እኔ እና አንቺ መቼም አንዳንኑንም መቼም ትላንትም አልነበርንም ወደፊትም አንኖርም ምክንያቱም እኔ ከእውነት ጎን ነኝ ሁሌ የምቆመው ስለዚህ እውነት ናርዶስ ነች ማለት ነው ጋሼም ከውሸት ተጠግቶ ነው እንጂ እውነት ነበረው እውነት ደግሞ ዛሬ ተደብቃ ልቆይት ይችላልች ነገ ግን መውጣቱ አይቀርም እትዬ በፈጠረሽ አንዴ ፈቀድልኝና በጥፊ ከግድግዳ ጋር ለጋጫ ፈቅጄ ይሻላል ባንቺ ነብራ ደስማት ልቀኝታለ እሷ ፍቅር ሰውናት አንስ ሲጀመርኩ ጌዲዮን ወደዚህ ቤት ስልክ ለናርዶስ ፍቅረኛው የሙጭኛው ሆነን ተስመስላት እንጂ በዛው እንድትቀራል ነበር ለዛ ነው ቆየኔ ሲቅር ናርዶስ ያው ለሳስ ደውልሽም ለስክሽ አይነሳሽ ለክሶ ላይ ነበርኩ እኔ ደሞ ላንተም ነገር ያለው ለማንኛውም እንደነገርኩሽ ከጓደኛሽ ጋር የሆነት ፍቅር ይዞኛል ግን አሁንም ፊርማቸው እንዳልቀደዱ ወቅ አልገባኝም ቆይ ለምን እንደናንቺ መልእክት ምንም ያልመሰለሽ ነው ከመጀመሪያ እንዳንቺ ጉድኝት ይሸት ነበር እንግዲህ ማለት ነው ተሰማኛለህ መቼም በሰዓት ያንተ ጉዳይ አስጨንቀኝም የጓደኛዬ እንጂ ያው የምር ማፍቀረ መልካም ሆኖ ሳለ ግን ከመሃላችሁ በጣም ትልጋር አለ የነሱ ፍቻ ለመፈጸም ቆይ ግን ለምን እንደነሱ አመፋት ለኛ አልፈልግሽው ምን ማለት ነው ቆይ ምን የሚሉ ተማረኛ ነው የትኛዋ ሴት ናት በላይዋ ላይ ሌላ ሚስት ይዞባት መጥቶ አብራ እንድትኖር የሚፈቀድላት ስማ ጓደኛዬ በጣም ይዋልብ ነው ያላት ለዛ እኮ ነው ካንቺ ጋር ተለያያለሽ ምንሽ ماشي مني يوالبن يا لي بيلو اشارچل سما يني بال بيون هي ني ادرغو ادر لما بريو لنور بترسي نبرني بيجو تشقم ادرغو سلازي يغوادنياشي بال لماسكان ستيني لاكشن يدل كوي انا تاري من مارك نبربي فچو منا من سلات اناتي دسايلاتم مالچي سلازي يالني اماراچي نبر انت لاكو دمو ايم بماركي كل تا مسكن انجيل توكسني يكباب نبر ارغتيانيش كن بمنو اهم باروشن 100% ናርዶስ በምንም ነገር የማልደራደርባት ጓደኛዬ ብቻ ሳትሆን እህቴም ጭምር ናት። ገባ? ጋይስ ታውቃላችሁ ሁለታችሁም ለኔ እኩል ናችሁ። ያው እናንተን ባላቅም ለጋር ምንም አይነት ልዩነት የለም። በረከትም ማለት ወንድሜ አንቺም እንደህቴ ማለት ነሽ። ለዛ ነው ቦለታችሁን በኩል ያሉትን ሳንቀብር ይቀርብኩት ስለዚህ ታዲያ ለምን ዛሬ ወጭራት አጋብዝሽም ዛሬ ማራተኛ ጋር ነች ከስንት ጊዜ በኋላ ያገኛት እኮ ጓደኛዬ ነች ሜሉ ነቷን ነው ለምን ወጭ አንጋብዝሽም ዛሬ አረ ምን ነው ረሳው እንዴ በረከት ሰብሪም እኮ እንዳንተ የውጭ መፈባትውት ታዲያ ፈገግታው ምን አመጣው ማለት እኔን አስቀምጣችሁ ልትጣሉ ባልሆነ ያሳራውት ምግብ ደርሷል የሼፍሽ ቅንጥም ደርሷል እንዴ ምንድነው ጻብራችሁ እየተደባደባችሁ እንዴ ምግቡን እየሰራችሁት አታስብ የድሮ ጋሼ ከላ ያለው አላረረ ዝም በሏት ገልብጫታለሁ በደንብ መገላበጡ ልናየው አይደል ማለት የዚህ ቤት ነገር በጣም ከማስገረም ማልፎ በጣም ያዝናናይ ነው ቢሰብዬ ላንቺ እንዲስማማሽ አድርጌ ቆንጆ አድርጌ ነው የሰራውልሽ መቼም በልባውቀሽ መሆኔን ታቀልተሻ
أني مقاشين تأيكي تفت على مقبني سرولش من على فش مقوم من دساري وطفاتنا كم سو بلا يوتا يشالم؟ يتا يهولوكو عيب بلام بي بلام هو دوست قبتو عيب بلالام بي بلالام دمو سوسنا بقع بلو سابلي ميت تطا من لام طلش إيا بلاش من مناقرن دمات تطا على قشان نقرش عارا نقرونيا إيا بلاش بقع سابلي ماشي مية بلاش كوكا متطاتشنا لقوم شو مايدل بلو بسلام لك نزلو ليش نزيد فككرو يالوت فككرو كسرني جمرو بلاشنو انجدي نبلابت بيانس لانجدو اكبري نورش انت سنادي ميجيري اتاقو شو مندي هارو استمعي بتات كيدي قرش عيود كانت يجمرو انتني انا قرش ايلا اربا كاوش سنسرات قوي منتني يهولو نگر يزين تياكي مرس ما ملسنو كلاتشن ميك ابدن ماشي ميه تدار ايبار مارل اني بولتاچو مال مغوات الفلقم ግን ደሞ ይሄ ነገር መቆም አለበት እስቲ አስቡት በአንድ ቤት ውስጥ ሁለት ያልተፋቱ ማወራና ባወራ ሁለት ቅምጥ ሁለት ሰራተኛ ዲኩ ለሰሚራስ በጣም ግራ ነው ይቅርታ ጉርሻ ስለለመድኩ ነው መሰለኝ የማብላት ሞራል ይጠፍቷል ማየው ነገር ተናገርኩ እንዴ አረ በፍጹም እኔ ቆንጆ አንቺ ዝም ብለሽ ቢ ያው ባይሆን ሰራተኛ ይቡና ታፈላልሽ አለች ከፈለክሽ ደሞ እኔም ላፈላልሽ እችላለሁ አንተ አጉር ሳይን እንጂ የምን መፍዘዝ ነው? እሺ መባሰለው? ቻለት ግቢ ቻለት አፈልከው ነይ አረፈብኝ እባክሽ ባይሽው ነገር ትንሽ ግራ እንደተጋባሽ አቃለሁ ቢሆንም እኔ ናርዶስ ላይ ሴቲጂ መምጣት አለበትብኝ ገባታለች ይርኩስ እንዴ አልገባኝም ቆይ ምን እንደተፈጠረ ነገር አለ ጌዲ ጌዲ ምን ጌዲ በጣም ማፈቅረው ፍቅረኛ የነበር ምን በረከት በላይ ላይ ሴቲ ሶቢ መጣ ስትለኝ በጣም ስለተናደርኩኝ አንቺ ደግሞ ጌዲን ይዘሽ ተሻናጁ አልኳት ከምን ታረጋዋለ እኔ ክፍለ ሀገር ለቅሶ አጋጥሞኝ ብሄድ እሷ ግን ተቀላ ተበቀች እንዴ የምርሽ ነው ቆይ ያወራሻለሽ በጣም ይገርመው ሪኮን ያወራሻለሽ እኔ እሱንም እንዳስነካቹ አላቀም በቃ እኔን ጠርቶ እሷን ብቻ ብሏል እንዴ በጣም ይገርም ነገር እኮ ነው የነገርሽኛለሽ ታውቃለህ ጓደኛዬ እንደዚህ አይነት ሰው ትሆናለች ብዬ በጭራሽ አልጠበኩም ነበር እቺ መሰሪ ደሞ እኮ ሰው ትመስላለች ግን ያው እሷ ፊት አስመስዬ ጌዲና ሁሉ ላይ እንደማልፈልገው ከፈለገችው እንድትወስደው ነገርኳት ግን እነሱ አይደለም ጌዲን ያፈቅሩዋል አሁን ግን በቃ የኔ አይደለም እቺ እርኩስ እኔ መጀመሪያም ተናግሬ ነበር አስመሳይ ናት ብዬ ነበር ማንንም ሰው አልሰማኝም